እግዚአብሔር ፍቃድ ሆኖ በመካከላችሁ ስለተገኘው ጌታን እጅግ አድርጌ ባርካለሁ። ኢየሱስ ጌታ ነው። እንዲሁም ደግሞ ያው እግዚአብሔር ጸጋን ይሰጣል ደግሞ እንድናገለግል እንደዚህ ድል ለሚያመቻቹ ቤተክርስቲያን መሪዎችና አገልጋዮችን ደግሞ እግዚአብሔር ይባርካችሁ በሉልኝ። ሃሌሉያ። ያው እኔ እንግዲህ ከእናንተ የተሻለ ምንም ነገር ኖሮኝ አይደለም ፍታችሁ ቆንኩት የበዛ የእግዚአብሔር ምህረት ስላለ ነው የተከፈለ ሃሌሉያ ዋጋ ስላለ ነው ፍታችሁ ቆንኩት ክብር ለጌታ ይሁን እሚገርማችሁ ዛሬ እንደዚህ ፍል ለፍታችሁ በገና ይዤ በኩራት ስቆም ማለት ነው በጣም እሚገርማችሁ በጣም ነው ደስ ይለኛል ለምን እንደሆነ ታውቃላችሁ እግዚአብሔር ነው በገና ይዘህ ታገለግለኛል አለኝ የዛሬ 10 አመት ሲለኝ እንዴ አንድ ጉባኤ ውስጥ ነበርኩና እንዴት ነው ይሄ ሁሉ ጌታን የሚያቀ የተወደደ ህዝብ ይያለ እኔ ገና ከጭለማ ገና የመጣውበት ራስ እግሬ ያልደረቀም እኮ እኔን ጌታ አገልግል የሚልኝ እንዴ ምን ማለት ነው ይሄ በጣም ግራ ገባኝ ና ብዙ እግዚአብሔር ሰዎች ይናገራሉ በላይ ላይ በገና ይዘሃለው ስትዘምራ ያለው ይሉኛል እኔ አው በፍጹም አላምንም አላምን በፍጹም ና የሆነ ጊዜ ላይ ግን ያው እግዚአብሔር ቸር አይደል አይኔን ከፈተና አሳየኝ ክብር ለጌታ ይሁን ና እምጸልይባትን ሺህ ቤት ነበረችና በዛ ቤት ላይ ጌታ ሆይ የሚሉት በገና ይዘ ተዘምራለ የሚሉት ምንድነው እኔ ማን ነኝ ነው ላንተ ምዘምረው ዴ ገና ከዛ ድቅድቅ ካለ ጨለማ ወደዚህ ብርሃን ያመጣኝ አንተ ነህ ምን ሆኜ ነው ምን አግኝቼ ነው እኔ የትኛው ማንነቴ ነው ላንተ እንድዘምር የሚያደርገኝ ብዬ በጣም እግዚአብሔር ፊት በቃ ጮህ ነበርና አንድ ቀን ላይ ግን እግዚአብሔር ደጋግሞ ብዙ ጊዜ ተናግሮኛል አንድ ቀን ላይ ቤቴ ውስጥ በተኛሁበት ማነው እየጸለይኩ ያለሁበት በዛ ሰዓት ላይ ምን ሆነ ልክ ግርግዳው ላይ ባዶ ነው ምንም ነገር የለውም ግርግዳው እና ክራር ተሰቅሏል መነግራችሁ ሪያሊቲ ነው ክራር ተሰቅሏልና ለነካው አየውትና ቲ ኬት መጥቶ ነው ብዬ ቤቴ ውስጥ የለማ ለነካው ሮጭ አይደለም ምንም ነገር የለ ከዛ አይ በቃ ጓደኞቼ ደሞ ያብሮኝ የነበሩት በሰዓቱ አይ አንተ ልጅ አየው አየው አብዝታል ሰዓት ነቀል በፊት ምናምን ይሉኛል ከዛ እነተም እንደዛ ሆኖን እንዴ ብዬ ግራ ገባኝ ከዛ ወጣው ከቤት ና በሶስተኛው ቀን ምናምን አካባቢ ደሞ አጋማሽ ላይ ዝም ብዬ መጸለይ ጀመርኩ ጌታ ሆይ ግን በቃ እኔ ልጅ አይደለም ለምን እንደማት ነግረኝ ግን ሁሌ ከሰው ነው እንዴ መሰማው በቃ ለምን አትነግረኝ ማለት ጀመርኩ ስለ እንደገና በዚህኛው በቀኝ በኩል ባለ ግርግዳ ላይ ደግሞ ክራሩ ተሰቅሏል ቲ አሁንም ሮጬ ለመንካት ሲሄድ የለም ከዛ እንትነውኩ ያው እግዚአብሔር ድምጽ ተደጋጋሚ የመጣውን አስተዋወስኩ ታገለግለኛል ብሎኛል እጅ ላይ በገና የሚመስል ነገር ይዛ ያለው ይሉኛልና ከዛ አንተ ከተኩ እግዚአብሔር ሆይ እንዴ ይሄ ክራር ነው አንተ ክራር ምን ያርግላል ካልጠፋ መሳሪያ ጌታ መስክሬ እኮ ነው ማለት ካልጠፋ መሳሪያ ክራር ምን ያርግላል ብዬ ከጌታ ጋር ብዙ በቃ ተሟገጥኩ ከዛ የነበርኩበትም ሲሽን ጥሩ አልነበረምና በቃ ጥያቄ ውስጥ ገባው ጌታ እየተናገረኝም ማለት ነው ከዛ የሆነ ቀን ላይ ግን እግዚአብሔር አነቀኝ ማለት ሊሰራ የወደደውን በኔ በቃ እንዲገባኝ አንደርስታንድ እንዳደርግ አደረገኝና በእግዚአብሔር ሰዎች ተጠቅሞ በቃ ሂድ ከዚህ ተብዩሉ አቃለው ከቸርች ውስጥ አንተ እግዚአብሔር እኮ አርግ ያለን ማታረክ ሰው ተብዩ ማለት በእውነቴ ነው ማለት ነው አንድ እግዚአብሔር አንዳንድ ጊዜ የእግዚአብሔርን ድምጽ ይችላል ስንል እግዚአብሔር ብቻ ይፈልገውን በምንም በኩል ያስፈጽመዋል ግን እግዚአብሔር መለመነው ነገር አንድ ነገር አይኖቻችሁን ይክፈተው በእውነት ለጠየቃችሁ ላላችሁ ለተናገራችሁ ነገር መፈጸም የምትችልበትን ጸጋና አቅም ይስጣችሁ በእውነት እግዚአብሔር ይባረክ ከዛ በቃ እንደዛ ሆነ ላሳጥረው ነገሩን ከዛ ያኔ ያው የነበርኩበት ፍንሻ ጥሩ አይደለም እኔ ከአለም ላይ ነው የመጣሁት ከአለም ማለት ናይት ክለብ ሰራ ነበር ሃሌሉያ አቤት እንዳለ አይ እነማ ከናይት ክለብ ነው የወጣው የምንረይ ነው ማለት ናይት ክለብ ሰራ ነበር ኪቦርድ ተጫዋች ነበርኩ እግዚአብሔር ይመስገን ከነጠበብ ወርቅዬ እነትግስቶይ ሰው ብዙዎቹን እግዚአብሔር መልሶናል አብረን ጌታ ይባረክ ሃሌሉያ ኢየሱስ ጌታ ነው
نايت كلب سرانا برنا ياو كرانا نبيعك تاندنيا مكنات من التغرج بس جاس بينو لمن كراري توبيا بال مسارينو من عني كيبو ديستني عم كرارسيس تاسبين راسي ابا انا كالو اي توبيا مسارينو بالاي مسارينو من عم بيمال كذا اصب كتنا ارى كرار ماري نبيتو كت كان زابر ندال كوشن على كومم ينجرين يوني ساتلي بقى اللي بيته ملسنا دينك تكفره أنت هالكون عدر قالوا بيه هالك وسن كوين يسوس جيتا هاللويا كذا كان دو داجي بقى يتوسنا برتك تبدري مركاتو يجي غزو مغزاتو نمي غرما چوارن انت غزيچي اندي لامتاو اندزي يسو في تعلم تام افري جيتا مسكرين افري اندي تجيو لمتا كذا بما دبري يا أوراد إنه كم نقص يا سك الله ولا سك أنا راسي سك الله بمارية بريا أرجع بتأكسيست لكن ده هناك أعمالنا أرجع بيتي سك بقوله مني جين ده قبائكم جيتان بس مني جي راسون ده قبائكم بمارية بريا نيجي قبائك كذا بيت قبائه استي غدو نارلوك زيابير كويان أنسان سابقنا تجود من تنو غدو نارلو بيجي ما قبائنا ما كأني تجمر كونا منا كأني شيء لك بقى أيال كوين يك أني وزم بينك أكا أم بيع فصل دينك كتكو دي يينك عرونة ثنون دي نادي يينك أكا وزم بلو وستي بقى أم بيع أيكم أم عليك سالو من كذا دينك سالك أم على ثنون يسوس كيدان كافي مزمروتا هاللويا بعونة دي من غراشو من ملندي شاندي نعري شامر كوتنا غريل يقول لك زابير كبر نماورو كمسكرنا تاجو قال كبا قوم دم يتنسى دل نسو تلا يسوس جيتا ما مسكروا لك زابير كبر انجي لاني عنداج نقر عدل يسوس جيتا هاللويا نا زابير بزابة جلما موت يتبقى ينبرون سو عانستو تزمر لنيا لسلي كذي بلاي تعمرات يلم بايزو يسوس جيتا كذي بلاي لني تعمر يلم جيتا يبار وي ريفاس كارمها دا كارفادياس كذا زاري بدي فرتجي متىو تنانت أفرري نبركوبة النجار. جن كبيتي جو صوتا بل بمولو النت يأونت تسمتوني زيابير عندما مسرابت جبتوني زيابير بق أونت إنما نجارجو بق على كبرو متك أم بتنجار سلوان سلقة بانينو عم في تاجو جسكم بكراتنو زيابير سلوان يالي يسوس كيدا إن داني بيون ما بتام منك سو نبر أونت إنما لاجو كرار ماسيك واشنطن سيبادي تلال قد ارمنام تزميلي اونت يمرينا ملاجو عندانو تندي كانديانة سوچ راسو كالاج زاري فوسيون اللاجو يسوس جيدا اكزيابير كرار ميود دال ماسيكو ميود دال كيبورد ميود دال استنفاسي اللو هلو اكزيابيرين يامسجن تبلو تزفو يسوس جيدا يسوس جيدا مارو لكزيابير كبرسلوهنا بچام Hallelujah, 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 hallelujah.